መሳይ ወንድሜ የክፉ ቀን የደጉ ቀን ይቅርብልኝ ማታኩ ትምርት ቤት አምሽቼ ቆይ አንተ በየቀኑ ማሽት አይሰለችህ እኔ የማይሰለችኝ አንተ ከሰለችህ ግን ይቅርብልኝ ድንገተኛ ጉርፍ አደግ ይወስደኝ ሁለተኛ አልወሽ በየቀኑ መጠጣጣ አልኩ አንተ ግን አሰማ ድንገተኛ በረዶ ያወረድብኝ ቀን በቀን መጠጣጣ ቆሜል በጭንቅላት ያቆመኝ ሁነቴ ነው አመን በየቀኑ መጠጣ ግን በየሁለት ቀኑ ግን ተጠጣል አይደለም በሳምንት ሰባት ቀኑን ብቻ ተጠጣል ከሰባት ቀኑን መጠጥ ቤት ዙር ብዬም እንኳን አይቻለቅም ሱናሚ ውሰድኝ ስል አርጎት ነው በወሰደ ስማ እኔ ኢንስፔክተር ሲና አንተን አሽከረክርሃለሁ ታውቃለህ አታውቅም ኧረ አውቃለሁ እንዴ በጣም ነው ማውቀው አውቃለሁ እና ካወቅክ ለምንድን ነው ህገ መንግስቱን ማታከብረው ይኸውልሽ ምን መሰለሽ አንቺ ወንጀለኛውን ተከታተል ባልሽኝ መሰረት ልክ እየተከታተልኩ ስደርስበት እስቲ ደወለችልኝ ከዛ በቃ በአስቸኳይ እንድትመጣለች ምን ሆነች አደጋ አጋጥማት ነው አዎ ከባድ አደጋ ገጠማት ምን አይነት አደጋ ልጄ እረ ብሎ አለቀሰ በቃ ይሄ ነው አደጋው አዎ ከፍተኛ አደጋው ይሄ ነው እና ልጅ አለቀሰ ሚስቴ ደወለሽ ብለህ ወንጀለኛውን ትተህ መከታተል አቁመህ ሄድከው ለዛ ነው አይ ልጄ ብቻ እኮ አይደለም ሚስቴም አለቀሳ ነበር ያው የሚስት ነገር ሆነብኝ እኮ ነው የትዳር ነገር አንተ ሰውዬ ተልከ ነው እንዴ ቆይ አዎ ተልኬ ነው ኢንስፔክተር ይሄ ምን ማን ይላከ ሚስቴ ናት የምትልከኝ መሳይ ወንድሜ አባቴ አያቴ ቅንቅም አያቴ ከዚህ በኋላ ቢራ መጠጣተለም ስሙን እንኳን አልጠራ ስሙን እንኳን ተው እንዴት ስምን ሳታነሳ ተውላል አሃ ለካ ስሜ ቢራ ቱ ነው በስማ አባቴን ግን አደነኩት እንዴት ማለት እኔ ከመወለዴ በፊት አባቴ ቢራ በጣም ይወዳል በጣም ይጠጣ ነበር እኔ ከተወለድኩ በኋላ ቢራ አቆመ ቢራ ቱብሎ አለ ስሜን በዛት እኔ ግን ይሁል እንዳንተ አይነት በጥራቃ ቀዳዳ አይቼም ሰምቼም አላቀ እኔ አልተቀደድኩ አውሎ ንፋስ ያብረኝ ስለ ይሁል ይሄ ሰው ከባድ ወንጀል ሰርቶ ከአዋሳ ወደ አዲስ አበባ ገብቷል ስለዚህ በፍጥነት ቁጥጥር ስር መዋል አለብን ምንም አታስብ በቁጥጥር ስር ይውላታል በቁጥጥር ስር ነው ለዋል ስማ ቀላል ሰው እንዳይመስል እሱም በቁጥጥር ስር አወለዋለ ስትል አንተም በቁጥጥር ስር እንዳውል ኢንስፔክተሪ አንዴ ብቻ ላንሳት እንዳታነሳው ወንድ ነህ አንሳው አንዴ ሰማኛለህ እንዳታነሳው አንዴ ላንሳው ካላነሳውት መግቢያን ፈልግ ትለኛለች መግቢያን አጥቼ ደግሞ እባክህ በወንጀለኛ ይሆንብሽ በምናሳድደው ይሆንብሽ አንዴ ላንሳ ሆምለስም ከመሆን አንዴ አታነሳውም አንተሶዬ እኔ አለቃህ ነኝ አታነሳውም ካልኩኝ አታነሳው የኔን ትዕዛዝ ተማላ አሰማ አውቃለሁ አንቺ የሥራ አለቃይ ነሽ እሷ ደግሞ የቤት አለቃይ ነች ሳላነሳ ቀርቼ ማታ ሲት ገባለሁ ምን ቤት አለኝ ብዬ ገባለሁ ከፈለክ ለምን ገደል አትገባ ገደሌት አግኝቼ ገደል ለመግባት እኮ ወይ ሰው ያስፈልጋል ወይ ዘመድ ያስፈልጋል እኔ ቤት የለኝ ምን የለኝ እንዴት አድርጌ ገባለሁ ኢንስፔክተር አንዴ ላንሳትና ችግር የለው እባክሽ አንዴ ላንሳት አንዴ እሷ እኮ ስለሆነች አንዴ ላንሳት
ነው መጠጥ ማለት ተሸጠ ማ እኔ የመጠጥ እኔ አልጥቶ አንተ ማትራባ ከምን ነው ተጠጥተ የመጣው ደሞ በል እንግዲህ ወል ካንተ ጋር ጋንጋን እየሸጥኩ ያለሁ ወረድ ከመኪናው ወረድ ድንገተኛ ጎርፍ አደጋ ይወሰደኝ ስለኔ አልጥጥቶም አንተንማ ጎርፍ አይወስደ ምን ተጠቅመዋል እንደውም ተጠጥተ ተጨርሷል ወረድ አሁን ከመኪናው የማንንም ቆሻሻና ሸኖ አይደል እንዴ የሚወስዱ ለምን እንደ እኔንም የሚወስዱ ሸኖ እኮ ለመሬት ማዳበረነት ያገለግላል አንተ ምን ተጠቅማለ ያንተ ሽንት እንደውም አልኮልና ቢራ ብቻ ስለሆነ መሬት ይበክላል ወረድ ወረድ ሳላነሳው ቀርቼ እቤት ገብቼ በጫማ አጥፊ ብላኝውልሽ ማንሳቴን እንኳን ሳላረጋግጥ ከመሞት ባክሽላስ አንዴ ብቻ ላስ አንዴ ደጋገመችውኩ እናቴ አንዴ ብቻ ኢንስፔክተር ይ አንዴ ላንሳ ቆይ አንተ ሶዬ ለመንግስት ነው የምትሰራው ለሚስት ነው የምትሰራው ያው ለሁለታችሁም ነው እዛም እዚህም 50 50 ነው ኢንስፔክተር ይ በኋላ አንድ ነገር ከመሆንብሽ ግድ የለም ላንሳ በቃ ላንሳ ላነሳው ነው አነሳውት ይውልሽ አነሳውት በቃ አንዴ አነስ ሄሎ ወይ ቀደም እኮ ማን ነው ትላንት ዛሬ ከ እንትን እኮ እሺ እሺ እናቴ አቦካለሁ አቦካ እሺ እጥላለሁ ምንም ችግር የለውም እሺ እናቴ ሽንኩርቱ እሺ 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 እናት እሺ ደሞ ምን ሆንክ ያለች ነው ሽንኩርት ሽንኩርት ገስተና ልትል ብቻ እንዳይሆን አይ አይኔ አይኔ አለቀሰ ናና ከተፈልኝ ነው የምትለኝ ቆይ ታዲያ እንዴት ነው ፖሊስ ቤት የገባው በዘመድ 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 እንደገባ በዘመድ ውልቅ ትላት አለ አድርጎልኝ ነው ሆኖልኝ ነው እናቴ በላኑጣ ይርጣ ሄሎ ኮሚሽነር አዲስ የቀጠራችሁ ታባል ሼፍ ነው ሞግዚት ነው ፖሊስ ነው ፈጽሞ ሊገባኝ አልቻለም የሆነ ነገር አርጉት ከኔ ጋር ፈጽሞ ልንግባባ አልቻለም መሳይ ሴና
አንቺ ጆሮ ዘምን አባታንም ታረጋ ቆሻሻ ቆ ያራገፍኩለት ነው የምን አባሽ ቆሻሻ ነው ያለው ባልዮ ደውለ ወይ ባልዮ የምን ፖሊስ ጣበ ምን አባቴ ሞቷል አይደል አውቀነው ሞቷል እሺ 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 አንተ ተረጋጋ የት ፖሊስ ጣበ ነው እሺ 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 መጣ እሺ ምን ምንድነው ጋሽ የምን ሆኑ ሰው ገጨው እኮ ነው የሚለኝ ወይ ተዋረድ ነው ወይ ጉድ ይበላ ወይኔ ጋሽዬ ልጅሽ ወይኔ ጋሽዬ እኔ አፈር ልብላሎት ጋሽዬ እኔ ንቅጠመኝ ምን ሆነው ነው እኔ ይገርማል መሳይ ያልሞተ ሰው ይገናኛል ሲባል ታላምንም ነበር ለካሱነት ነው ከሰባት አመት በኋላ ተገናኘን ስላገኘሽ በጣም ደስ ብሎኛል እኔ ግን በፍጹም ደስ አላለኝ ለምን ደስ አላለሽ አንተ ወንጀለኛ ሆነ እኔ ደግሞ ወንጀል መርማሪ ሆኜ በዚህ መልኩ በመገናኘታችን ደስ አላለኝ ግን አንተ እንዴት ደስ አለ ያው ካለው በችግር አንጻር ትረጅኛልሽ መስላሰኩ ትገርማለህ መሳይ ትረዳኛለሽ ብለህ አስበህ ሆነ በጣም ተሳስተሃል ቅንጣት ታክለን ያረዳህም ለምን አንይና አንቺ ጋር አብራ አደግና በዛ ላይ ደግሞ አሁን ተለያየን እንጂ በጣም እንዋደድ ፍቅረኛሞች ነበር አይደል ተሳስተሃል ትናንትናችንን ገለ ሄደሃል አላውቅህም አታቀኝም እንዴት ትናንትናችን እንረሳል ታዲያ እንዴት እኔም አንተም የትናንትናዎቹ አይደለንም ዛሬ ሌላ ሰው ነን እንተዋወቅ ኢንስፔክተር ሲና በቀለ ባላለሁ ወንጀል መርማሪ ነኝ ከዛሬ ጀምሮ ወንጀልህን እኔ የምመረምረው ወደ ስራችን እንግባ። ሰውዬ የምጠይቅህን ጥያቄ በስነ ስርዓት መልስልኝ አለበለዚያ ትገባታለህ እየመለስኩልሽ እኮ ነው ምን አጠፋው እየዋሸህ ነው የደረሰን ሪፖርት መንገዱ ከተፈቀደለት በላይ ስታሽከረክርና ያደረስከው አደጋ ከባድ ስለሆነ ነው ውሸት ነው እኔ ከተፈቀደልኝ በላይ አላሽከረከርኩም ደግሞ አላሽከረከርም መጠጥ ስጠጥተሃል ምን ማእኔ በዚህ ሰዓት ጭራሽ አላስብም ጭራሽ አልጠጣሁም እያልክ ነው ወይስ በዛ ሰዓት አልጠጣሁም እያልክ ነው እኔ መጠጥ ካቆምኩኝ አንድ አመት ሆኗል እመኝ ይሄ ከመኪናው ውስጥ የተገኘ ማስረጃ ነው አሁንስ ጠጥተሃል አልጠጣህም ታምናለህ አታምንም እመኝ አንዴ ላስረዳሽ እባክሽ አንዴ አንዴ ብቻ ላስረዳሽ ሰማኛለህ አደጋውን የፈጸምከው መጠጥ ጠጥተህ ካቀም በላይ ስታሽከረክር ነው በቂ ማስረጃ አለን ስለዚህ ያለቃቀስክ ጊዜም ባትፈጅ ጥሩ ይኸውልሽ ተረጅኝ መጠጡን እኔ አይደለሁም የጠጣሁት ጓደኛዬ ነው ጠጥቶ መኪና ውስጥ የደበቀው
እባክሽ ተረጂ። አንተም ጠጣህ ጓደኛህም ጠጣህ እኔ አይመለከተኝም። መጠጡ ግን የተገኘው አንተ መኪና ውስጥ ነው። ያውም ወንበር ስር። አባቴ ምንድነው? አባቴ ደህና ነህ? እ? ደህና ነህ? እግርህን አሳየኝ እስኪ። እምሽ ምን ማለት ነው? ተረጋጋ። ስሚያ አንቺ ምን አይጋጥ ወጥ ሴት ነሽ? የብሪሮ ደም ባለውኩ ምንድነው እንደ በራት እንዲበርገደሽ የምትገቢው? ደንግጣ ነው ባለቤት ናት። ይቅርታ በጣ ባለቤት ብትሆንስ ቢሮና በራት ለይታ እንድታቃ ታስተምራትም ነበር? ምን ጋጥ ወጥ ናት? ምን ማን ነው ጋጥ ወጥ? እኔ ጋጥ ወጥ አይደለሁም። ክብርሽን ጠብቂሽ ስነ ስርዓት። ከጋጥ ወጥም የጋጥ ወጦች መሪ ነሽ። አሁን ቢሮ ይለቀሽ ትወጫለሽ ወይስ ላስወጣሽ? አልወጣም። ስለ ባለቤቴ ልጠይቅሽ ነው የመጣሁት። በስነ ስርዓት መልስ ስጪ። ወይ እኔ ጥብቅና ቆምለታለሁ አለያም ደግሞ ጠበቃ ቆምለታለሁ። በስነ ስርዓት አስረጂ። መጠጥ ጠጥቶ ሲያሽከረክር አደጋ ላደረሰው ባልሽ ነው ጥብቅና የምትቆሚው? በጣም ወገኛ ነሽ። ገና ዙሪያህንና አካባቢህን እንዲመረመር አደርጋለሁ። እናም ሌላ ወንጀሎች አገኝብሃለሁ። ከዛም ክስህን ከፍ አድርጌ እከስሃለሁ። ያኔ ጭንቀትህን እጨምረዋለሁ። ቆይ ለምን? ምን በደል በድዬሽ ነው እንደዚህ የምታረጊው? ሚስቴ ጥብቅና ፍቃዷን አላደሰችም። ሳታድስ ነው እያገለገለችበት የነበረው። ስለዚህ ከታወቀባት ምን እንደሚከተላት ጠንቅቃ ታውቃለች። ስለዚህ አንተም እሷም በእጄ ናችሁ። ዝም ጨጭ ብላችሁ እኔ በምላችሁ መንገድ ብቻ ትጓዛላችሁ። አለበለዚያ ደግሞ ሁሉም ፋይል እኔ ጋር ነው ያለው። እሺ፣ ያንቺ ሀሳብ ምንድን ነው? በምንድን ነው የምንስማማው? ለማንኛውም የዋስትና መብትህን አስጠብቅልሃለሁ። በዋስ እንድትወጣ አድርጌያለሁ። እሺ። አነጋገሯ፣ አስተያየቷ፣ ሁሉ ነገሯ እንዴት እንደሚያስጠላ። ቆይ ግን ለሰው ልጅ ትንሽ ክብር ሳይኖራት ነው እዛ ወንበር ላይ የተቀመጠችው? እንዴት ነው ሲያመናቅራት የነበረው? በቃ ታያታት እናደች። በዋስ እንደወጣም ስለፈቀደች እግዜር ይስጣት። ኧረ ለነገሩ እሷ ምን አደረገች? አንተን እንደዚህ እንድትንቀኝ መንገድ የከፈትክላት። ቆይ ግን አንተ ከመቼ ጀምሮ ነው መጠጣት የጀመርከው? ርብቃ አላመንሽኝ ማለት ነው?
መኪና ውስጥ ተገኘ ይያሉኝ እንዴት አድርጌ ልመናቸው? እንዴት አድርጌ? ነገርኩሽ እኮ ቢራቱ ነው እየጠጣ የነበረው መኪና ውስጥ። እኔ ስመጣበት ደብቆ መኪና ውስጥ ያስቀመጠው እሱ ነው። እኔ ይሄን እንዴት አረጋለሁ? ጦሰኛ የሆነ ሰውዬ በቃ ከኛ ጭንቅላሴ መቼም አያወርድም ማለት? ሽው እንዴት አባቴ አድርጌ ነው በሱ ያስፈራራችሁ? እንዴት ነው ጥብቅና አልቆምልህም እችለው? ተሳስተሻል ርብቃ። ና የጥብቅና ፍቃድሽ እንዳልታደሰው ቃል ለዛ ነው። እሱም ጥሩ ምክንያት ሆነ። ተበቃ እንግዲህ ለማንኛውም አባቴ አንተ ተረጋጋሽ። ሁን ምንም ጊዜ ማጥፋት አያስፈልገውም። ለጓደኛዬ ልደውልላትና ጥብቅና እሷ እንድትቆምልና አድርግ። አይ አይ ለምንድን ነው የማያስፈልገው ምክንያት? ይህንን ሰውዬ በእጅ እስካስገባው ድረስ ከጎን የሆናችሁ እንድትረዱኝ ይፈልጋለሁ። ምንም አታስቢ፣ ከጎንሽ ነን፣ ታዛዦች ነን። በጣም ጥሩ። አሁንም የምነግራችሁን ታደርጋላችሁ። በመጀመሪያ መኪናውን በደንብ አድርጋችሁ ትፈትሻላችሁ። በመቀጠል መኖሪያ ቤቱን፣ ከዛም የስራ ቦታው፣ በዙሪያ ያለው ነገር እንዳለ በስነ ስርዓት ተፈትሾ ጥርት ማለት አለበት። ይቅርታ ባለቤቴ ነው። አንዴ ላንሳው፣ አንድ ቃል ብቻ። አንተ ተልባ ይሆንክ ሰውዬ፣ አንዴ ተናገርኩ አይደል እንዴ? ለምንድን ነው የምታስደጋግመኝ? አዎ ጤፉን አበጥረህ አስፈጭተህ አብካው። ካልሆነ ግን የምትበጠረው የምትፈጨው የምትቦካውም አንተ ትሆናለህ። በቃ ይቅርታ ባለቤቴን እኮ ሳላበጥረው ማለቴ ሳልነግረው መጥቼ ነው። አይ አሪፍ። እሺ እሺ እሺ። ማን ደውልልህ ነው? የቢሮ ሰዎች ናቸው። የማቹ ቤተሰብ ጋር ሽምግልና ልኬያቸው ነበር። እና ምን አዲስ ነገር አለ? እንደነገሩኝ ከሆነ ጥሩ የሚሆን ይመስለኛል። በገንዘብ ካሳ እንዲያርቅ አጎቱን እያናገሩት ነው። እና እሺ ምን ይመስላል? አዎ እንደነገሩኝ ከሆነ ይመስለኛል። ምክንያቱም ማቹ ምንም ቤተሰብ የለውም፣ አንድ አጎት ብቻ ነው ያለው። እሱ ጎዳና ተዳዳሪ ነው። ወይኔ በጣም የሚያሳዝነው። ግን እንግዲህ በቃ አንድ የሆነው ነገር ሆኗል። ምን ማድረግ ይቻላል? አጋጣሚ አይደለ? አንተ ደግሞ እዚህ ሰፈር ምን ትሰራለህ? እንትን ሚስቴ እኮ ዳይፐር ግዛልኝ ፈልግ ብላኝ እየፈለግኩ ነበረ። ይሄ ሽንትን ሚጥጥ የሚያደርግ ዳይፐር ምናልባት ታውቂ ይሆን? እኔ ወንጀለኛ እፈልጋለሁ፣ አንተ ምጥጥ የሚያደርግ ዳይፐር ትፈልጋለህ። ያው እኮ ነው፣ ዳይፐሩን ካገኘሁ በኋላ ደግሞ ወንጀለኛውን እፈልጋለሁ። መጀመሪያ ራስህን ፈልግ። እኔ የምልሽ እንትን ሚስቴ መኝታ ቤት እንግባ አለችኝ። ለማለት ፈልጋል። አንተ ጅል፣ የጅል አለቃ። አቤት አለቃ። እንድታስረግዛት ፈልጋ ነው። እኔ ግን ከዚህ አንጻር አላየሁት። ከስራ አንጻር ይኸው። ከስራ አንጻር? ይቅርብኝ ይቅርብኝ፣ ከስራ አንጻር አላስብም። ልትሄድ ነው? እኔ እኮ ያላንተ ሳቅ የለኝም፣ ያላንተ ሰላም የለኝም፣ ያላንተ ደስታ የለኝም። እባክህ ተኛ፣ አትሂድ። በጣም ይቅርታ፣ ይህን ድጋሚ ማላገኘውን እድል ማጣት አልፈልግም። ምን አይነት እድል ቢገጥም ነው?
እኔ ፍቅርህን ተተምት ሄደው አሜሪካ ነገር ምን ዋቁት ያድስ አበባ ውስጥ በጣም ትልቅ ድርጅት ከፍቷል እና ደግሞ እሱ ተመልሶ ሊሄድ እኔ በታማኝነት እንዳስተዳድርለት በጥሩ ደሞዝ ሊከፍለኝ ቃል ገብቶልኛል እንደውም ቶሎ ና ብሎ መሳፈሪያ ልኮልኛል ስለዚህ ባስቸኳይ መሄድ አለብኝ በቃ ጨክነህ ልትሄድ ትተህ ልትሄድ አዎ ይቅርታ ትንሽ ሰራ ሰራ ላድርግና ገንዘብ እንዳያስኩኝ ትመጫለሽ እዛ አብረን መኖር እንጀምራለን መሳይ እኔ ተስፋ ፍቅር አልፈልግም እኔ እንዲህ አይነት የተስፋ ፍቅር አልፈልግም ግን በጣም እንደምወድ ወቅ በጣም ነው የምወድ መሳይ አንተ ግን ጨካኝ ነህ እንዲህ አላሳዝንህም መሳይ እንዳንተ? እ? ሚስቴ ነች። ወይ? እ? እሺ። ደሞ ምን አለች? አይ እንትን ነው ዳይፐር ይዘለትና በዛውም ደሞ ታጥበዋለ ነው የምትለኝ? እኔም ብለ ለምን አንደኛ ሀነ ቤት ቁጭ ብለ ልጅን አታጠባው? ይሻላል እንዴ? አሁን ለነገሩ ይሻላል እኮ። ግን ጡትስ? ጡት ፈልግ አጥባ። ቆዳ እንደዚህ ሽፍስ ኪል ድረስ እንደ ዶሮ ደነገጥክ? እንዴት አልደነገጥም? ሳይነጋ በለሊት ቤት እየመጣሽ አይደለም? በለሊት ገና በኩል ለሊት መጣለሁ። እሺ ምንድነው? ምን ፈልገሽ ነው? ያለ ፍርድ ቤት ማዝዣ ወረቀት እንደዚህ ዝም ተብሎ ሰው ቤት ዘው ተብሎ እንደማይገባ ታቀልሽ ወይስ አታቀልሽ? አይደለም እኔ አንቺ ወረቀት የሌለሽ ጠበቃ እንኳን ታቀልሽ? እና ታዲያ ህጉን አንቺ ካወቅሽ ለምን ዘው ብለሽ ገባሽ? ሰምኛለሽ፣ ያንቺን ህግ ቀቀለሽ ብዬ ምላሴ ሳይቆረጥ ሰብስበሽ ቁጭ በይ። አንተ ደግሞ ናቀጥል። ለምንድን ነው የምሄደው? በጭራሽ አይሄድም። ና አይሄድም። ይዛው ሂድ፣ ሂድ፣ ቀጥል፣ ቀጥል። ስማ፣ ሌላ ተጨማሪ ማስረጃ ተገኝቶብሃል። ደሞ ምን ተገኘ? መኪና በድጋሚ ሲፈተሽ አደንዛዥ እጽ ተገኝቶበታል። ምን? እኔ መኪና ውስጥ አሺሽ? በጭራሽ። እኔ እኮ በስም ነው ማውቀው፣ በአካል እንኳን አይቼው አላውቅም። ትሰማለህ? መኪናው ሲገኝ በማስረጃና በመረጃ ነው ያዝነው። በስነ ስርዓት ፎቶ አንስተነዋል።
ስለዚህ መሸሽም መዋሸትም አትችልም። እሺ ቆይ አረ ተኝ አረ በፈጠርሽ ተኝ። ቆይ ከኔ ምን እንደፈልኩ? በጣም ጥሩ። አሁን ወደ መረብ ይገባ። ሁለት ምርጫ ሰጣለሁ። አንደኛው ከክስ ነፃ ሆነ ሰላምና አግኝተ መኖር፣ ሁለተኛው ደግሞ ወይኒ ወርደ በስብሰ ተረስተ መኖር። ከሁለት አንዱ ትመርጣለህ። እናም በሐሳቤ ተስማማለህ? ይኸውልሽ እኔ የምፈልገው የክስ መዝገብ እንዲዘጋልኝ ነው። ጥነት ነው ይሄ? ምን ፈልገሽ ነው የመጣሽው? ጉዳይ ተዘጋ አይደል እንዴ? ለሟሽ ቤተሰብ ገንዘብ ሰጥተናል ብላችሁ ፋይሉን ይዘጋል ብላችሁ ማሰባችሁ በጣም ተሳስታችኋል። ባለፈው እኮ ሁሉንም ነገር ተነጋግረን ጨርሰናል። አሁን ምን ፈልገሽ? ከበፊቱ ይልቅ አሁን በጣም ታስፈልገኛለህ። ይቅርታ ባለ ትዳር ነው አያስፈልግሽም አታስፈልግም። እሺ ስነ ስርዓትሽን ጠብቂ። እንግዲያውስ ቆርጥሽ ነው አቂ። ከባለቤትሽ አርግዣለሁ። ባክ ሚስቴ ትመጣለሽ ምናምን አትበለኝ። ዘመር ጥየቃ እንደሄደች እኮ ቀድም ነግረኛል። እሺ ሰራተኛው ብታይንስ? ሰራተኛው ብትመጣስ ታዲያ? ቺ ምኑን አላንተ ደሞ ምንም እንደማላቅ ነው አንታደርገኝ? ሰራተኛው አረፍት እንደወጣሽ ነግረኛል ነበር እንዴ? ጨነቀኝ እኔ ፍቅራ ጨነቀ። ይኸውልሽ እኔ በማፈቅራት ሚስቴ ላይ ስትማረገው የክስ መዝገቡን ዘጋላለሁ ስላልሽኝ ነው። እና ካሁን በኋላ አጠገብ አልደርስም ብለሽ ቃል ስለገባሽልኝ ነው። አታስብ፣ አሁን የድሮ ፍቅሬ እንዳጣጥም አድርገኝ። ደስ የሚል ለሊት ነበር አለ ያሳለፍ ነው። ደስ አላለ? ደስ እንዳላለኝ ያውቅሽ እንዳትጠይቂኝ። የስቃይ አዳር ነው ያደርኩት። ይኸውልሽ ከአሁን በኋላ አጠገቤ እንዳትደርሺ። ምንም የሚያገናኝ ነገር የለም። አሁን ሰራተኛውም ሚስቴም ሳይመጡ ውጪ። ክስህንማ መተማዘጋት አለብን። በዛውም አይነህን ያህል። እባክሽ አሁን ተነስተሽ ውጭልኝ። ተነሽ ውጭ። ቢንጎ። ሩቃ በጣም ይቅርታ። ይቅር በይ። ፋይሉን ዘግታው ከዚህ በኋላ አጠገባችን እንዳደርስ ቃል ስለገባችልኝ የተሳሳቱት። በጣም ራስ ወዳድ ነው። የፈለገ ነገር ብትል እንዴት አብራት ትተኛለህ? ምን አባት ይላልክ? ባንቺ አስፈራራች። ታዲያ ምን ላልክ? አንቺ እንዳለማጣት ነው የተሳሳቱት። በጣም አፈቅርሃለሁ። ለአንተ ስል ምን ነገር ቢሆን እጋፈጣለሁ። እሺ እኔ መፈቅርሻለሁ። ኢንስፔክተርዬ ምን ሆነሽ ነው? ብቻሽን ያወራሽ እኮ ነው። በሰላም ነው? አንተ ሰውዬ ምንድነው በሄድኩበት ሁሉ ማገኘ?
ሶዮን ተከታተል ስለኔ መከታተል ጀመርክ? አረ በስማ እኔ ራሴን ተከታተየ ያልጨረስኩኝ ሰው እንዴት አንቺን እከታተላለሁ? አንቺን አለቀይን እኔ በየግምገማው ዊክነስ የሚነገረኝ ሰው አንቺን እና ለምንድን ነው በሄድኩበት ሁሉ ማገኘ? ባለፈው ዳይፐር ፈለጋስ ዞርን ያገኘሽኝ አሁን ደግሞ ያገኘሽኝ ሴሪፋም ዘፈልግ ነው። እሺ ተጠርጣሪ ሰው የጉዳይስ? እሱን እየደረስኩበት ነው። ትንሽ ብቻ ነው የቀረኝ። በቃ ደርሼበታለሁ። ሚስቱንም እየተከታተልኳት ነው። እሱ የኔ ጉዳይ ነው። ይልቁንስ ነገ ጧት ቢሮ እንገናኝ። እንትን እና ደግሞ ኮሚሽነር ወንጀለኛውን ለመያዝ ጊዜ ወስዳችሁ ወንጀለኛው እናንተን ሳይዛችሁ በፊት ወይ ሌላ ሰው ልቀይር ይያለ ነው። እሱ አይመለከተው። የሚመለከተው እኔ ነው። ይልቁንስ ነገ ስደውልልህ ከበላይነሽ ጋር ቢሮ ነው። በጣም ነው እስቲ ተጎዳው አዘንኩልት እቲ በምንድን ነው ያዘንሽ እትዬ እንደው እንዴት አርገው ነው ጋሽዬ ያቺ ነበልባል ፖሊስ ያስረገዙት ሰናይት አቤት እቲ በማገባሽ ገብተሽ ከመዘላብጭ ይጅና ዛ ኪችን ስራሽን ስሪ ሂጁጪ እቲ ጋሽዬ በርሶ ላይ ሌላ ሴት አስረግዘው እንዴት ብዬ ስራ ይል ስራ አንቺ ይጅና ስራሽን ስሪ በቃ አታደናቁኝ ሂጂ ትላለች አንቺ ሴትዮ ግን ምን እያልሽ ነው? አንቺ ሴት አይደለም ስሜ ኢንስፔክተር ሴና በቀለ ባላለሁ። ቆይ ግን ሴትዮ ሐሳብሽ አላማሽ ምንድነው? ስልጣንሽን ተጠቅመሽ እኛን ማፋታት ነው? አሁን ጥያቄና መልስ አልፈልግም። ያልኳችሁን ብቻ በሰነ ስርዓት አድርጉ። እያልሽ ያለሽ እኮ ምስትህ ከዚህ ቤት ትውጣ አኔ ምስትሆኝ ልግባ ያልሽ ነው? በትክክል ገብቷል። ከፈለገሽ ሌላ ክፍል ስጣት አሊያም ዘበኛው ቤት ትሁን ብቻ መኝታ ቤቱን ለቃልኝ ትውጣ። እኮ ነው አንቺ ጭንቅላትሽ አይሰራም በሽተኛ ነሽ? አንቺማ በጭራሽ የህዝብ አገልጋይ ልትሆኛችሁ ህዝብ አፍራሽ ነሽ። እሺ ምላስሽ እንዳይቆረጥ ከፈለግሽ ይሄን ቢለቀሽ ውጪ አትወጣ። የፈለክሽ ነው እንት የትም አትሄድ። በጣም ጥሩ ኮንስታብል። ባልሽ ምንድነው የሚሰራልሽ? ስራው የቤትም መቤት ነው። ልጆች ያጥባል፣ ልብስ ያጥባል፣ የመመገቢያ ቃዎችን ይመጣል። ወይኛው እንዶች እና በቀን 10 ጊዜ የሚደውለው ናፍቆሽ ነው? ቀላል ናፍቀዋለሁ። እንዴት አልናፍቀው? ከኔ በለጠ ደግሞ ቡጤና ቴስታይ በጣም ነው የሚናፍቀው። ሱስ ሆኖበታል። ምን ትመቻለሽ ማለት ነው? ቀላል መተዋለሁ። እነርተው አስፈጭቼ ነው ማቦካው። እና እየመጣሽ ነው አብሮሽ ምኖር? እንደውም ካልመጣው ታይኖርም ደስ አይለው። ወይ ሰው መመሳሰል አንድ አይነት ታምሳያን አገኘህ? ለካ አንተ ሚስት በቡጢ ካልነረተቻት ኖር። እዩ
ታንጠባጥበኛለች። እኔ ምን ጠባጠብላታለሁ? እዩ ተስማምቶኝ እየኖርኩኝ ነው። ኦ ምንድነው? የቡናሽስ ነው? አረ አይደለም። ጠዋ ከቤት ሰውጣ ባሊን ሳላን ጠባጥቦ ነው የጠውት። ኦ ያንተ ደግሞ የምን ሱስ ነው? እኔ ራሴ ዛሬ ጠዋት ሰውጣ ሚስቴ በጫማ ጥፍ ያላለችኝ እሱ እኮ ናፍቆኝ ነው በእናትሽ። ኦፍ ጧት ሁሉ ያርፈደን ስለምንገባ አስተማሪ ኃይለ ስላሴን አስተውስካቸው ዱላ ይዘው ነበር በር ላይ ቆሙ የሚጠብቁን። እጃችንን ሰተናቸው ተገርፈን እንገባ ነበር። አስተውሳቸዋለሁ ሁሉንም ማረሳቸው። አስተማሪ ግርማ፣ አስተማሪ ላቀው፣ አስተማሪ አደታ፣ አስተማሪ እንድሪስ፣ አስተማሪ ጌታሁን፣ አስተማሪ ቴነሽ፣ አስተማሪ ሌንጮ፣ አስተማሪ ጸጋዬ፣ አስተማሪ ታደሰ፣ አስተማሪ ሻረግ፣ አስተማሪ ጌሪ፣ አስተማሪ ፀሐይ፣ ብዙዎቹን አስተዋውሳቸዋለሁ። ታዲያ ይሄን ሁሉ በማስተዋሲ አታደንቀኝም? ይሄ ክረምት ሰብስቦ እንኳን ሳይያስለጥም ነበር ልጅ። የ03 ቀበሌ እንትን የነበረው በረኛ የነበረው ልጅ። አረ እንደውም ይሄ ጉርጊስ ሰፈር ልጅ ማን ነበር ስሙ? ቃፌ ላይ ነው። አረ አስተውሽኝ እስኪ። የማይረሳ ሰው ነው የረሳሽው? እኔ እኮ አረሳሁትም ስሙን የጠፋ። ግዛቸው ተፈራ። ይሄ የቹቹ ልጅ ኔ ፍቅር አስተውስኩት። እሱን የረሳ የጎሬ ልጅ አይደለ? ልክ ነህ። ታዲያ እነዚህን ሰዎች በጋራ አስተውስን። የኔ እናንተ ፍቅር ለምን ነው በጋራ ማናስተውሰው? ይኸውልሽ እኔ ስለ ድሮ ማስተዋወስ አልፈልግም። በቃ ተይ ተይ። ከኒ ወዲ እዚህ ራዘናችሁ ነው። እኔ ደግሞ ሰው ናቸው አይደሉም እያልኩ ከስካሪ ጋር ዝሟገት ነበር። ምን አልክ አንተ? እና ስታየን ሳል መሰለህ? የድንገተኛ የመኪና አደጋ የደረሰብኝ ስልሽ በእኔ ስታዩ ሰው አትመስሉ። ቆይ ምን ናችሁ? ምን እንደመሰልን ነገርንና ከዛ በኋላ እኛ እንነግራለን። እንግሊዘኛን እንደ ቢራ ራፍሰው እንዴ? በኋላ ስለምታፍሰው አፍሰው። ኦኬ። He's you is not understanding that story about living things. Any question? ሚለው ነገር ገብቶሽ? ለራስ ያልገባው እንዴት ለኔ ይገባኝ? እንደዚህ ገባችሁ? አይገባችሁማ። እሱን ፌዝ ይላና ያዘሽ ደም አረ ተቀመጭ ወንበር ይጣልሽ። መጀመሪያ አንተን ላስቀምጥ። ማናቀብለኝ ለምንድን ነው ያለፈው ፍቅራችን የማይገባ? ለምንድን ነው እንዲህ ደነዝ የሆንከው? እኔ አንቺ ደጋግሜ ነግሬሻለሁ ያለፈ ብሎ ነገር ወደ ዓለም አሰበም አልፈልግም አልችልም። ደጋግሜ ነግሬሻለሁ እኔ ባለ ትዳር ነኝ። በቃ ያንተ ባለ ትዳርነት አይመለከተኝም። እሷንም ተቃጥተናንትና ነኝ።
እኔን የምታቀኝ ግን ድሮ ልጅ ሆናለሁ። ታውቃለህ? አፈር ፈሽተን ጭቃብ ክተን አባሮሽ ተጫውተን ያደግነን። ከዛን ጊዜ ጀምሮ ነበር ፍቅረኛሞች የነበርነው። አዎ ያን ነበር። እንደጋጣሚ ምን የሚለያዩ ነገር ተፈጠረ። ከተለያየን አመታትን አስቆጠረ። እኔም ሌላ ህይወት ጀመርኩኝ፣ አንቺም ሌላ ህይወት ጀመርሽ። እኔ ሌላ ህይወት አልጀመርኩም። ብዙ የፍቅር ጥያቄዎች ቀርበውልኝ ነበር፣ ነገር ግን ማንንም አልተቀበልኩም። ምክንያቱም አንተን ስለማፈቅር። ታውቃለህ? በልቤም በውስጤም በቀልቤም በሁሉ ነገሬ ውስጥ አንተን ያለው በተስፋስ ጠብቅ ነበር። ደሞ ምኞቴ ተሳካ። ታውቃለህ? ድንገት አገኘው። በጣም ደስተኛ ሆንኩኝ። አፍጽም አስቢው። አልተሳካም፣ አይሳካም። ይኸውልሽ እኔ ያለኝ አንድ ልብ፣ ሁለት ልብ። እሱንም ያለኝ ልብ በጣም በጣም የማፈቅራት ርብቃ ወስተዋለች። በከንቱ አትትከኝ። አልደክም። ወደድክም ጠላህም የራስ ያረጋሃለሁ። አለበለዚያ ግን አለበለዚያ ምን እስር ቤት አስገባል ትበሰብሳለ አይደል? ባመጣብኝ ጣጣ ስቃይ ውስጥ ነኝ። ተረሳውን ከቤት ወጣ መስከሪ አስተውሰ ማፈኝቲን ካላስተውሰ ማን ያስተኛል? ይሄ አምቡላህ ነው አይደል እንደዚህ የሚያስገሳ? አረ አምቡላ አይደለም ማታ ጠግቤ አድሬ ደሞ ምን በልተን የጠገኩ። አቤት አቤት ማታ አብሉ አብሉ ወናቲ ነው ምለ ዱላቸው እንዴት እንደሚጣፍጥ አንድም ቀን በዱላ እንደዚህ ጠግቤ ያለው በያስቤ ማላቀም ነበር። ባፍ ሁለቱን ባፍ ባፊ ባፍ ባፊ አንዴ በየሄዱ አንዴ በፊው ለሁለት ስማ ዱላቸው እንዴት እንደምጣ። አንተ ሰውዬ ግን ያማል። ጤነኛ አይደለም እንዴ? ማን ነው ደግሞ የሚያበላ? እኛ ነን ያበላ ነው። አሁንም መብላት ፈልጎ ነው? አረ አልፈልኩም። ቀደም ያበላችሁን ኮዴ ንቅንቅ አረና እግዚአብሔር ይስጣችሁ። እንዳጠገባችሁ ያጠገባችሁ ዱላችሁ ጾሙን አይደል? አሁን ገባኝ። ጣጣ አፈንስ ከፍተ ዋጋን ሰጠው አይደል? ተክል ወጣሁን ከቤት ወጣ። ለሰጪም እግዚአብሔር ይስጥ ባለው ላይ ጨማምሮ ተቀበይ ሁሉ ሰጪ ነው ዘንድሮ። ደናዋል ወጣ። እዚህ ትሪሻለም ከዚህ በኋላ ትሪሻለም። ቻው ተለያየ ቻው። አዲስ አምስት ለታመጭ በቃ አንይ አንቺ ባል ይለሽበት እንዴት ደስተኛ ሆናለሁ? ማሽም ደስተኛ ሆናለሁ። ይሄን ደሞ ታቀያለሽ አይደል? ስማ ነበር አሁን ግን ትክክለኛ ጉዞ አምስት ተበልጥባል። በቃ እንደሷት አንቺን ልትከለኝ አይችል። አንቺን ማንም አይተካልኝ። ይኸውልሽ እኔ ያለ አንቺ አንቺ ደግሞ ያለ እኔ መኖር እንደማችል ታውቂያለሽ። ይኸውልሽ እኔ ምን ማድረግ እንዳለብኝ ራሱ አላውቅም። ሳስብ ቆይቼ ነው የመጣሁት። ግን አንድ ሀሳብ ብትሆንልኝ። ምን አይነት ውሳኔ? ይኸውልሽ እንደዚህ የምትሰቃየው እኔ እንዳልተሰራል
ايه كو كسر بيت مشارو سلمي من قصر قصر انجي يقوم يسرن يوجنا سلازي عندن ياتشن لمن تاسر بيت مفردين تقبيه تاقت تشيلم نالطا ማጥቀመጪ ከሆነ ጉዳዩን ከኔ ጋር ፍልሚያ አታረጋለሽ አልፈሽ ቁጭ በይ እኔ ልሁ አንቺ ለዚህ ቤት አለቃ ማን እንደሆነ አሳይሻለሁ አየሽ ማንነቴን አሳይሻለሁ ብዬ ነበር አሁን አረጋግጥሽ ችግር የለው ለሁሉም ጊዜ አለው የፈለግሽውን አድርጊ ስሚ አሁን ከሁለት አንዱን ትመርጫለሽ ለፍቅር ስለማል ከፍለው አገኝ ከፍለሽ ሞተሻል ስሚ አሁን ሰራተኛሽ ከዚህ ቤት ተባራ ከመጥቶታ አንቺ ከዚህ ራቅ ብለሽ ይሄን ቤት ለቀሽ ትወጫለሽ ሁለተኛው ምርጫሽ ደግሞ ሰራተኛሽ ወጣ አንቺ በሰራተኛሽ ቦታ ተከተሽ አሪና ባልሽን ታገለግያለሽ ገረርቶኛለሽ ማለት ነው እንዴ እትዬን ሰራተኛ ልታረጋቸው አረ ፈጣሪ ፍሪ ግፍ ነው ቴ አጭስ በይ አርሰሽ ይርገፍ እትይይት ትንሽ ይታስሙ ግን ያማኑ ለረቀትም አለሽ አሁን አሁን ርግጠኛ ይሆንኩ አንቺ ዝም በይ ይሄ ረጅም ምላሽን ሰብስቢ አሁን ግዜ የለኝም ምርጫሽን ምረጭ አይካልሽ ደሞ አሰናብቶሽ ማለት አሰናብቶኝ አይደለም እና ሸኝታውሽ ነው በፍቅር በመተሳሰብ ከመኖርበት ቤት ነቀሉ አፈናቀሉ አይዞሽ እናት አይዞሽ ዋናው በሰላም መፈናቀልሽ ነው ለነገሩ እትዬን ማፈናቀሏቸው ይለ እኔ ልፈናቀልላችሁ አይ እትዬ በጣም ያሳዝናሉ ተይ ማላዘን እንተና አንቺ ፍስታለ ተመንተሽ ደስ ይቀጥላል በሰላም ነው ግን በጣም ተናደሻል እኮ እዚህ ተገኘ ነው ያለ ኮሚሽነር ፍቃድ በኢንስፔክተር ሲና ምክንያት ነው ምን ማድረግ ይቻላል ከዚህ ቦታ እንዴት ከፈለክሽ በእኛ ቦታ ሌላ አባል ታክ እንበላት እኔ አለላት እኔ የለውበት ከፈለክሽ ራስሽ ቢያዝ እንዴ ለታስገድኝ እንዴ ጉምን በጤና አለዚያ እኔ የለውበት እንዴ አንቺ ሴት ምን ይያረክሽ? ምንድነው ማያ? የድሮ ሰራተኛ ናባሪ የድሮ ቢስተን ሰራተኛ አድርጋት። ምን ነው ደስ አላለህም እንዴ? አንዱ በጭራሽ። አንቺ ጫካኝ። ርብቃ። አባቴ ችግር የለውም ተዋት። ደስ ይበላት እኔ ለፍቅራችን ስለማላደርገው ነገር የለም።
በጣም ደስ ይያለኝ ነው። እጅግ በጣም ደስ ብሎኛል። አንተ ምስት እንደን ስትላት እንዴ? አትንክ። ተአራም ያለ አይደለ? በወንጀል ላይ ሌላ ወንጀል? ምን ነው ካልታሰርኩ ሞቼ እገኛለሁ አልክ? አሁን እኮ ያው እስር ቤት። አንቺ ደሙ ከማባረሽ ብዬ ገረድ ባደረኩሽ? ከልጅ አባት ጋር ተልከሰከሻለሽ? ትንሽ አታፍሪኝ? ቆይ ጠብቂ፣ አሽቀንጥሬ ነው ሞራውርሽ። ክብርሽን ብትጠብቂ ይሻላል። ናግባ አንተ ደሙ ደም እንታለ ታይ እናት ምን ያላለችኝ ነገር አለ ወይ? ስራ ወይ ሚስትና ልጅን ምራት እኮ ነው የምትለኝ? የኔም ባል ሰሞኑን ዱሌን አልበላ፣ ጸባዩ በጣም ተቀያይሮብኛል። ቀና ብሎ እንኳን ማያይ ሰውዬ ለኔ መልስ ሰጠ። ወይኔ ለኔ መልስ! ለኔ ምን ብሎ መልስ ሰጥቶሽ ነው? ካላንቺ መኖር አልችልም ብሎ ነው። ከባድ መልስ ነው። የኔኮ የኔኮ ዛቻ ነው። ዛቻና ማስፈራ ወይ አለቀ። ስማ ነግራ አልሰማ ብለኛ። እኔም አንተም አሁን ይሄን ቦታ ለቀም ሄዳለብ። አለበዛ ግን ዳራችን አደጋ ላይ ነው። አዎ አራ በቃ በቃ ይቅርብኝ። እንዴ ከዚህ ዛቻና ማስፈራ ይቅርብኝ። አደጋ ላይ ጥዬ እንዲመሆነው ስለማፈቅር ነው እንጂ እኔ ካንተ ምንም ፈልጌ አይደለም። አትዋሽ፣ ዝም በይ። ምንም አልሰማሽም። አንቺ ምንም አይነት ፍቅር የለብሽም። እኔ ትዳር ስለያዝኩ በጣም ተናደሽና ተንገብግበሽ በእልህ ተነሳስተሽ ስልጣንሽን ተጠቅመሽ ትዳሬን ለመበተን የተነሳሽው እንጂ ሌላ ምንም አይነት ፍቅር የለሽም። አንተ ከሃዲ ስለሆንክ ፍቅር አይገባህም። ፍቅር ብታቅማ አይኔን አይተህ ትረዳኝ ነበረ። ፍቅርንም ማፍቀርንም በጣም ጠንቅቄ አውቃለሁ። ለዛም ነው በጣም ማፍቀረት። በጣም ማፍቀረት
ስቃይን ከዚህ በላይ ከፍ ታረጋለሽ እንጂ እኔና እሷን ሞት ብቻ ነው የሚለየን። ሌላ ምንም ነገር አይለየን። ስማ እስካሁን ታግሻለሁ። ስለዚህ ስለ ገረድ ሚስተተተ ልጅህን ስለያስኩት ስለኔ ማሰብ ካልቻልክ ይሄ የመጨረሻ ማስጠንቀቂያዬ ነው። ካልሆነ ግን እስር ቤት ትገባለህ፣ ትበሰብሳለህ ምናምን ነዋ። ሌላ ማስፈራሪያ የለሽ። አለኝ፣ በደንብ አለኝ። አሻፈረኝ ካልክ ደግሞ የልጅነት ፍቅረኛዬ ነው፣ እኔን ክዶ አንቺን አገባ ብዬ ሁሉንም ነገር ነግራታለሁ። ዝም በይ፣ ቀስ በል ሻውሪ። አንድ ሳላስቀር ሁሉንም ነገር ነግራታለሁ፣ እኔን ክደ እሷን እንዳገባ። ስለዚህ በጣም ይቅርታ። እኔ ነኝ ጥፋተኛዋ። እኔ ነኝ መጥቼ ፍቅራችሁን የረበሽኩት። ርብቃ፣ ኢንስፔክተር ያለ ኮሚሽነሩ ቅና ስካውን በርሶት ሳስር ቆይታናል። አሁን ግን ስራችንም ላይ ሆነ ተዳራችን ላይ ችግር እየፈጠረ ስለሆነ መሄድ እንፈልጋለን። አዎ ይበቃናል። በቃ እስከዛሬ ድረስ አብረን ቆይተናል። አሁን በቃ አሰናብቱ። አሁን ጉዳዩ በድል ተጠናቋል። እናንተ ኖራችሁም አልኖራችሁም ምንም አጠቅሙኝም። ጥርግ ማለት ትችላላችሁ። እንደ ኢንስፔክተር አመስግነው እንደመሸኘት አጠርሽተው ጥርግ በሉ። እንዴ ለምንድን ነው ማመሰግናችሁ? ተዘብዝፋችሁ ደሞዛችሁን እየቆጠራችሁ ሰማላችሁ። ደም ስራችሁ ስራችሁ በመዳፌ ላይ ነው። ገባችሁ? በጣም እናመሰግናለን ለምርቃቱ። እግዚአብሔር እንግዲህ እሱ ውለታውን ይክፈሉት። እንዴ አናት ለሁለት ይከፈል። ምንም በጫብጫል ይሄ ይርቀጥል። አንቺ ደግሞ ምን ታፈጫለሽ? ሂጂ ቀጥይ። አንቺም
የምታፈቅራት ሚስትህን ትተህ ግን ከኔ ጋር በፍቅር ለመቀጠል እንዴት እንደወሰን ግራ ገብት ብሎኛል። መስዬ አስረዳኝ እስቲ። አጋጣሚውን ምን እናላውቅ? ሚስቴ ትታኝ ከሄደች በኋላ ከልጅነት ፍቅረኛዋ ጋር ተገናኝተው አብረን እንደቀጠሉ ነው የነገሩኝ። አየህ እንደማታፈቅር ነግሬ ነበር። አንተ ግን ዝም ብለህ ነው የምትጨነቀው። እሷን እንተዋት። እኔ እና አንቺን ድረስት እንዴ? አንቺ ደግሞ ምን ፈልገሽ መጣሽ? የልጅነት ፍቅረኛሽ አባረረሽ? ተረጋጊ። ደውላልኝ ነበር ልብሳን ልትወስድ የመጣችው። አይዞሽ ልብሴ ልወስድና በዛውም ደግሞ የልጅነት ፍቅረኛ ላስተዋውቃችሁ ብዬ ነው። የኔ ፍቅር ኮሚሽነር እዚህ እንዴት መጣ? እንዴት እንደመጣውማ እሷ ብትነግርሽ አይሻል? እኔ ተስፋ ቆርጬ ቤቱን ላንቺ ጥዬልሽ በሄድኩ ሰዓት በቃ ይቺ በሰሪሆን ሴትዮ ላይታችሁ አረፈችው እና ምን ማድረግ እንችላለን? ከምታሳስረን ብለን ሴትዮዋ እኮ በጣም አደገኛ ሴት ናት። በጣም መሰሪ። እኛንም እኮ ከእንጀራ ገመዳችን ነው የበጠሰችው። እንደገና እንዴት አርጋ ውሻ አርጋ እንዳባረረችን ስልጣኗን ተጠቅማ ምንም አያመጡም ብላ አይደለም? ምንም አያደርጉኝም ብላ እውነቷ ነው ደግሞ። ምን ማድረግ እንችላለን? እንደዚህም አትበይ። ከተደፈርንና ከተባበርን ትልቅ ነገር ማምጣት እንችላለን። ምን ማድረግ እንችላለን? ይኸውላችሁ ላለቃም አለቃለሁ አይደል እንዴ? ከዛ በኋላ ለአባትዬ ደውዬለት በደስታ ሁሉንም ነገር ነገርኩት። እኔም ደግሞ ሚስቴ የቀድሞ ፍቅረኛዋን እንዳገኘች እና እኔ አንቺን እንደመረጥኩ ነግሬሽ የተስፋ እንጀራ እንድትበይ አረኩ። ኢንስፔክተር ሲና፣ የህዝብን ሰላም እንድትጠብቅ የተሰጠሽን አደራ ወደ ጎን በመተው ለግል ጥቅምሽ ማሳኪያነት ተጠቅምሽበታል። አዎ፣ ከግል ጥቅማቸው ይልቅ የህዝቡን ደህንነትና የህዝቡን ሰላም ለማስከበር የሚለፉ ብዙ የፖሊስ አባላት አሉ። እነሱን ሳይሆን እንዳንቺ አይነቶቹን ነው እያለ ያለው። እሺ፣ አንቺና በጣት የሚቆጠሩ መሰሎች ደግሞ የተቋሙን የጠንካራ አባላት ስም ታጠለሻላችሁ። አዎ፣ በእንዳንቺ አይነት መጥፎ ድርጊት ማህበረሰቡ በፖሊስ ላይ መጥፎ ጥላቻ ያሳድራል። ለዚህ አስነዋሪ ድርጊትሽ በቁጥጥር ስር ትውያለሽ። ኮንስታብል ኑና ውሰዷት። Thank you.
አን ሶሪ በጥያቄ ገደልከኝ ገና እኮ ነው ወሩ ወንድ ቢሆንሽ ነው በጣም ይቅርታ መስያንተን በጣም ይቅርታ በተሳሳተ መንገድ ካንተ ባረግዝም ስራ ይተክላል ነበር ይሄን ማድረግ አልነበረብኝ በጣም ይቅርታ አድርጉልኝ ይቅርታ አድርገንልሻል አው ይቅር ብለንሻል እና ደግሞ ልጅሽ ያው የኛም ልጃችን አይደል? አባቱ የመጣ እንደው ፍቀጅለት። ደስ ይለኛል። ልጅም ያላባት እንድታድግ አልፈልግም። አባቷን እንድታቀፈልጋለሁ። በጣም አመሰግናለሁ ርቅዬ። በእውነት አንቺ ጥሩ ሰው ነሽ። መልካም ጊዜ ይሁንልሽ።